ቅዳሜ ከሰዓት ነው በሻይ ሰዓታችን ላይ እንገኛለን እንግዳውም ቀርቧል ሻዩም ፈልቷል አለም ሻዩም ፈልቷል ዛሬ በሻይ ሰዓታችን አችን እንግዲህ የጋበዝ ነው ሚካኤል ተስፋይ ነው በጣም እንግዲህ የብዙ ሙያዎች ባለቤት ነው የቅርብ ወዳጆቹ እንደነገሩኝ ከሆነ ማለት ነው ሴፋ ስለመጣ በጣም ደስ ብሎናል እኔም በጣም ፕሮግራም ላይ ስለጋበዛችኝ በጣም ነው አመሰግነው ሁሉ ሰላም ሁሉ ሰላም እግዚአብሔር ይመስገን ደርሷል

እና በቃ ሳይፈ የሚለው ስም ሲመጣ እሱ በጣም በዚህ አጋጣሚ እችን ነገር ብዙ ሰው ነው የሚያነሳብኝ እና ሰባ የኛ ፊልም ነው እኛ የሰራ ነው እና እዛ ፊልም ላይ ሜክፕ ነው እንደውም የአንተ ስም ሲጠራ መድረክ ላይ በግሩም ድምፅ ነው የሚጠራው ለሰርተፍኬት ባልበጥሩሳእናንተ ናቸው የሰራችሁት ፕሮዳክሽኑን ከጀማደራሲና ዳይሬክተሩ ጓደኛቸው ነው ተካበታሪ ሲባላል አሁን አሜሪካን ያለው በጣም ጎበዝ ባለሙያ ነው እንደውም እዛ በመሆኑ በጣም ፊልም ኢንዱስትሪው ላይ በጣም ጎሏል እና ያኔ በሜካፕ ነው የጀመርኩት እዛ ላይ ሜካፕ አርቲስት ነበር የሚገርም ነው ገርሞኛል ዲንግ ዲት ስክሪፕት ጽፋለ ዳይሬክት ታረጋለ እንደገና ሜካፕ አርቲስት እና ከፊልም ጋር የተያዙ ብዙ ነገሮች ውስጥ አለ እስኪ ንገረን ፊልም እና አንተ ከድሮ ጀምሮ የምታስበው ነገር ነው ፊልም መስራት አዎ እኔ መጀመሪያ ላይ ተዋናይ የመሆን ፍላጎት ነበር ነበረኝ ከዛ ግን በአንዴ ተዋናይ ለመሆን ሰዎችን ማወቅ አለብሽ ምናምንና እዛ መስመር ለመግባት ለእኔ የሚቀርበኝ ቤት ውስጥ ሁላችንም ሰአሌዎች ነን ናም ስዕል ሰራ ነበረ ነው አይከብደኝም ይሄ ኢፌክት አይከብደኝም ብዬ ቲቶሪያል ምናምን ራሴ ማስተማር ጀመርኩኝ ከዛ መስራት ጀመርኩ

እየጨከምኩ አይ ያልሰራም ማለት ጀምር ይሄኛው የምትፈልገው ነገር አዘነበለብህ አዎ ግዴታ ነው በጣም አሰላ ነው ተወልደ ያደግከው አደለ አንዳንዴ ተወልደን ያደግንባቸው አካባቢዎች እኛ የምንፈልገውን ነገር እንድናሳድገው የሚያመቻችልን ነገር አለ ወይም የለን ብለን ስልናስብ ወደኋላ እንመለሳለን ግድና እስኪ እንመለስ ወደኋላ አሰላ ግዴና ሄለን በድሉ ካልተሳሳትኩኝ ዘሪውን እነ ሳምሱን ቤቢ እነ ሳምሱን ቤቢ ዘሪውን ብዙ ሰው ብዙ ሰው ይጣበታል እነሱ ታይ ነበር ከነሱ ጋር እኔ እነሱ አላቀቸው ነበር እኔ ትንሽ ነኝ ያ ያቸው ነው ያደከው ማለት አሁን ከልክ ወደ ፊልሙ ምናምን ከገበው በኋላ ወይ ደግሞ ለመስራት ሀሳብ ጀም በኋላ ነው እነሱን ልብ ትውልድ ሀገራቸው እንደሆነ ምናምን ያወቅኩት እንጂ ሌላ ልጆች ነበሩ እንደም በላጌታ የምታቁት ከሆነ ደራሲና ዳይሬክተር የአንቺ ሌባ ላጎረና ደራሲ ዳይሬክተር ከጀርባ እኮ እሱ ማለት አብረን ነው ያደግ ነው እሱም እንዳልገርካች ታላቂ ነው እኔ ታናሽ ነ እና እሱ ነው እንደውም በደንብ እሱን ነበር በደንብ ማቀው እና እኔ ያሰላይ ያለው በአርት ነው ብዙን ጊዜ ዝንባሌ ነበረኝ ግን የፊልሙ ምናምን ሳይሆን ዳንስ በደንብ ሰራ ነበር አሰለጥን ነበር አሰለጥንነበርእና እንደዚህ እንደዚህ እያለ ክበብ ውስጥ እንትን ስንል ያው ድራማ ምናምን የመድረክ ድራማ መሞከር ምናምን ነበረ ከዛ በኋላ ነው ወደ አዳማ ደግሞ ገባው ቤተሰቦች ግማሽ አዳማ ስለነበሩ እዛ ገባው አብዛኛው የኛ ቤተሰብ ልክ ነፍስ ሲያቃላል አይደል ወጣትን ዘመኑን ወደዛ ይላካል አዳማ ደግሞ ስራ ነው ምንሰራው ፋሚሊዎቻችን ወደ ስራ ነው በቃ የሚያስገቡንና ወደዛ ገብተን እዛ ደግሞ ሌላ ልጆች አገኘው ድራማው ላይ ፊልሙ ላይ የሚንቀሳቀሱ ከዛ ከነሱ ጋር ደግሞ ጆይን አድርጌ አሰላ ብዙ ሰው አሁን ሲያይ በጣም የሚገርመው እኛ ዳንሰኛ ሆነህ ነው የምንጠብቀው ወይ ሙዚቃ ዘፋኝ ሆነህ ነው ማየት የምንጠብቀው የነበረው መቼ እንደዚህ ሆንኩ አሰላ በጣም እንደዚህ በአርቱ ዙሪያ በጣም ማስታውሰው መቼም ማረሳቸው ልጆች አሉ በጣም አሪፍ ጊዜ አሳልፍ የልጅነት ነገር መነሳቱ አሪፍ ነገር ነው ምክንያቱም ካለምንም ነገር አንድ ነገር ላይ አይደረስም ስለዚህ አሁን አግኝተኋል የምትፈልገውን ነገር የምትፈልገውን ሳይፈን በጣም አግኝቸዋለ ተጫባበጣችሁ እንደዚህ እንዴ በጣም ቆይታል ካገኘ አሁን አብረን ተጫ ስለን እየኖር ነው አሰላን ስናነሳ የልጅነት ጊዜን መቼ የምማረሰው ሆቴል ላይ በጣም ትልቅ ቦታ ያለው አንድ ቦታ አለ ደብር ቅዱስ ህጻናት ማሳደጊያ የሚባል አለ አብዛኛው ሰው የሚያውቀ አይመስለኝም እዛ እንዳደግኩኝ እዛ ነው ከቤተሰብ በልጅነት እዛ አደግኩኝ ከዛ አንድ ሰባት ስምንት ዓመት እዛ ኖሬ ከዛ ወደ ቤተሰብ ተመለስኩ እንዴ በመሀል ወተህ ተመለስ ስምንት ዓመት ደግሞ ረጅም አመት እ ነው እንትን ሁሉንም ታይም ሳይሆን እዛው አሰላ ደብር ቅዱስ ህፃናት ማሳደጊያ የሚባል አለ እዛ ነው ያደግኩት ቤተሰብ እያለ ግን ያገኘኛል አሁን ይሄ ክረምት ላይ ሁለቱን ወር ምናምን ከቤተሰብ ጋር ነበር ማሳለፉ ከዛ እዛ የነበረኝ ማንነት እዛ የተገነባውት በስነ ምግባር ነው ያደግነው በጣም በቤተ በጣም አሪፍ ማንነት ይዤ ወጥቻለሁ ሀምሌ 19 የሚባል ትምህርት ቤት ተማርኩኝ ከዛ ራስ ዳርግ የሚባል በፊት ጭላሉ ትምህርት ቤት የሚባል ተማርኩኝ እዛ ጋር ጓደኞች ማፍራት ጀመሩ ከዛ እንትን ከሰዎች ጋር ነገር ግን በጣም በጣም ወንድሞች አሉኝ እዛ ህጻናት ማሳደጊያ ላይ አብረኝ ያደጉ አሁን በላይ ጌታ ነ እነ ዳይት አለማየው ምናምን ጓደኞቼ ናቸው እዛ ብዙ ጓደኞች አፍርቻ አለ እነሱ ይህንን ደግሞ በጣም ምኮራበት ስቶሪ እንደሆነ መናገር ስላለን ትልቅ ንፋስ ይነፍሳል አለም ሰሞኑ ና ዘ የሌሊት ንፋስ ከሌሊት ስ ሰዓት እንግዲህ ከዛ በፊት በጣም ብዙ ፊልም ይሰርተል ሴ በጣም የገረመኝ እንዲያውም የጉማ ላይ ሁሉ ተሸላሚ ነው አሁን ከሌሊቱ ስድ ሰዓት በጣም ጎልቶ ወጣ ከቤዛ ጋር ያላችሁ ነገር በጣም እንግዲህ እንድናቃ ረግን እንጂ በጣም ብዙ ፊልሞች ይሰርታል እንዲሁም እኔ ከሌሊቱ ስድ ሰዓት በፊት ስለሰራቸው ፊልሞች ስለ ራስ ፊልም የራስም ፊልም አላድ አስር ስለ እነሱ እናውራ ስኪ መጀመሪያ እንዳልሽ ነው ጸጊ ብዙ ፊልም ሰርቻለ አብዛኞቹ ደግሞ በራሴ ጥረት እና ከጓደኞች ጋር በነበረኝ ጥረት የሰራዋቸው ናቸው ሰው ተመልካች ኦዲንስን በደንብ የሚያቀኝ በነሱ ነው የመጀመሪያ ፊልሜ ፍጹም ቃል ይባላል እዛው አዳማ የሰራ ነው አዳማ ውሰት ነው የሚባል ትምህርት ቤት እዛ የሃይስኩል ምናምን ስቶሪ ነው በጣም ሰው አሁንም ድረስ ክፍል ሀገር ላይ ለስራ ምናምን ስወጣ ሰው ፍጹም እያለ ነው የሚጠራኝ ያኔ ምክንያቱም ሲዲ ምናምን ይበተን ነበር አዎ የካራክተሩ ስም ያኔ እነ ምናምን በጣም በሲዲ ክፍል ሀገር በጣም ይበተን ነበር ከዛ እሱ ፊልም ያዘጋጀው ትኔ ምን አብረኝ ደግሞ ዳ ዳይሬክተሮች ምናምን ጓደኞች ናቸውሃይስል ሆነ ማለት ነው እና እንትን ነው ያው እያንዳንዱ ነገር ተቸጋግረን ነው የምንሰራው እንጂ ምንም የሞላ ነገር ኖሮ አይደለም ሰው ሲያየው ግን ሙሉ ፊልም ሆኖ ሰው ጋር ሲቀርብ እኔ በጣም ነው የሚገረመኝ እና ሁለተኛው ደግሞ የእናት ልቤት ማረው ተዘራ ተዘ የተዘራ ለማ በጣም እንደ ጓደኛ እንደ አባት ሆነን ነው አብረን የሰራ ነው እና በጣም መካሬ አባቴ በጣም ብዙ ነገር ያስተማረኝ ሰው ነው ተዘራ ነብሱን ይማር በጣም የምወደው ሰው ነው ከሱ ጋር ሰው በጣም የወደደው እንደም የቤስ ሲኒማ ላይ እንደም በጣም ተደጋግሞ ታይቶ ሰው በጣም ይወደዋል እሱ ፊልም በትወናና እና በፕሮዲሲንግ እሱ ንሰራው ምን የነበርኩኝ ኤዲተር ነው የነበርኩ ቪዥዋል ኢፌክት አለው እሱ ምን ነኝ ይሄ አንድ ጊዜ ችግሮች ያስተምሩናል አይደል ሙያ ይሰጡናል ችግሮች እኔ ተዚህ ለኛል የናት ልብስ ስንሰራ ኤዲተር ለኤዲተር ሰጠው ሙሉ ሀርድ ዲስክ ከዛ ወራት ተቆጠሩ ስልክ አያነሳም እየጠፋብኝ ከዛ ቤቱን አፈላል ጊ ሲሄድ ሰርግ እየሰራ ነው ቤቱ ቁጭ ነው እኔ በጣም በቃ ረ ስራውን እየጠበቅኩት ነው ምናምን ከዛ ተቀበልኩትና ቤት ሄጄ ብዙ ሙያ ብዙ ሙያ በቲቶሪያል ነው እኔ የለመድኩት ቁጭ ቲቶሪያል ማየት ጀመርኩ የመጀመሪያው ፈርስት ኤዲቲንግ ምንድን ነው እሱን እያየው እየቆራሩት መስራት ጀመር ቀጥሎ ምንድ የሚጠበቀው አሁንም ቲቶሪያል እያየው እስከ መጨረሻው ፊልሙ እንደዛ አርገ ሰራው መጨረሻ ፊልሙ ሲያል ቀደም ባለሙያ ሆኜ ጨርሰዋል የሚባል ነገር እኳላ ሊሆኒ ምንድ ችግር በቂ ያስበላል ነው መጨረሻው ነው ሆነ እንደዛ አለፈ በጣም ብዙ ቻሌንጆችን አየው ፊልሙ ካለቀ በኋላ ምናምን ፊልሙ በምን በተለያዩ ነገሮች ታሪኩ ረዥም ነው ሲኒማ ላይ ወረፋ ይዤ ዩትብ ላይ ተጭኖ አየውት ማለት ነው እና በጣም በሰዎች ተበድረን ምናምን በብዙ ችግር ነው የሰራ ነው እና ፊልሙ እንደዛ ሆነ አሁን የፍጹም ቃለንም ስንሰራ ሙሉ ፊልሙ አልቆ አዳማ ላይ ለማስመረቅ እየተሯሯጥን ሙሉ እንትን ፌል አረገ ድጋሚ ቀርጸን የሰራ ነው የእናት ልብን ደግሞ ስንሰራ ጨርሰን ብዙ ገንዘብ አውጥተንበታል ምናምን እና ጨርሰን እንደዚሁ በሆኑ በሆኑ ጉዳዮች የሆኑ ሰዎች ፌክ ሰሩኝና ዩቲብ ላይ ተጫነ እሱም ሌላ ቻሌንጅ ሆነ ሶ ቀጣይ ፊልም ለመስራት ጋፕ በጣም ጋፕ በዛ ለምን የሰዎች ገንዘብ አለብን እሱም መሰርተ መክፈል አለብን በጣም ከዛ ነው ቀጥሎ ነፃነት የሚል ፊልም ሰራን እንደ የእናት ልብ አይነት ምናም ባይሆኑ ትንሽ ወረድ ያለ የሆንብኛለ ግዴታ መስራት ስላለብን ሰራን ከዛ በኋላ ከተወሰነ አመታት በኋላ አስር የሚል ፊልምራሴን የጻፍኩት ዳይሬክተርም እኔ ነኝ ፕሮዲሰር እሱን ሰራም ቴዲ እንግዳ ሰውን በጣም አሪፍ አርጎ ተጫውቶታል ሰው በጣም የወደደለት ካራክተር ነው እሱንም እሱ ደግሞ አስማት ይባላል የኔ ካራክተር እዛ ላይ ያለው ሰው ሁሉ ሰው ጋር ቀርቶ እንደ ቅጥያ ስም ሁሉ ነገር ተደምሮ እስከ ጉማ ድረስ አደረሰ በጣም በጣም የጉማውን ነገር ትንሽ ዋርድ በመሀል የእናት ልብን ከሰራው በኋላ ጉማ አዋርድ ለመጀመሪያ ጊዜ በአጭር ፊልም ዘርፍ አዘጋጅቶ ሰዎች ማወዳደር ጀመረ አዋርዱ ላይ ማለት ነው ከዛ አንድ በሱስ ምናምን ዙሪያ አንድ አጭር ፊልም ሰራውና ራሴ ጽፌው ራሴው ቀርጨው ኤዲቲንግ ሰርቼ ምናምን አስገባው እና እንደውም አዲስ አበባ ብዙ አልመጣም ነበረ መንገዱንም አላቀውም ብዙ ምናምንና። እጩ መሆኑን ሳይ በጣም ነው የደነገጥኩት አሁን ከሰዎች ጋር ልገናኝ ነው ፍለፊት ለፍለፊት ምናምን ከዛ ማየት የምፈልገው መድረክ ላይ ነው እንደማልሸለም እርግጠኛ ነበርኩ አራተኛ ምናምን አዙር ከዛ መጣን ያው ሱፍም የለንም ተበዳድረን ፕሮቶኮሉ ግዴታ ስለሆነ ከዛ እንትናልን ድንገት ነው ስሜ ተጠራው በጣም ነው የደነገጥኩት ከዛ ግን እዛው መድረክ ላይ ለራሴ ምን ቃል ገባው ትልቅ ስራ ሰርቼ እዚ ብሔራዊ ቲያትር ላይ ተመልሽ እንደምመጣ እርግጠኛ ሆንኩኝ ከዛ በሱ ተሸለምኩኝ ከዛ አስር ደግሞ ሙሉ ፊልሙ የአመቱ ምርጥ ፊልም በሚል እጩ ሆነ በኤዲቲንግ እጩ ሆንኩኝ ራሴ የሰራት ከዛ ተስፋ የተጣለበት ምርጥ አክተር በሚል እጩ ሆንኩኝ እና ተመለሽ እዛ ሄድኩኝ ማለት እጩ መሆናችን በጣም ከባባድ ፊልሞች ነበሩ እና በኮቪድ የተነሳ ያለፈው አመትና ይሄኛው የኛ አመት አንድ ላይ ተደርጎ ነበረ እንትን የወጣው። እና ያው እጩ ነበርን በሱ ፊልም አልተሸለምንም ግን እጩ ነበርን ያው እንግዲህ ቤቴ አንድ ዋንጫለኝ እሱን ነው እንግዲህ እንዳልኩ ነው ሰሞኑን በቤዛ ጉዳይና ከሌሊቱ ስድስት ሰዓት በጣም እዛ ላይ ጎልቶ ቢነሳም ስምህም ከዛ በፊት ግን የሰራቸው ስራዎች እንዳሉ ብዙ ሰው ብዙ ለዛ ብዬ ነው እነዛ ነገሮች እንዲነሱ የፈለጉት አሁን ወደ ሌሊቱ ስድ ነ ንፋሱ ኳልኩኝ ንፋስ ሳቤ ንፋስ ወሬ በጣም ሀሳቡ ይገርማል ጉዳዩን መምረጣችሁም እራሱ ይገርማል ያልተነካም ምረስ ይመስለኛል ከበአዳም ልኮ ጋር የተያዙ ነገሮች የተነሱበት ፊልም ነው ያስፈራል ይላሉ ሆረር ፊልም ማለት ይችላል ማለት ይቻላል አንዳንድ ጊዜ እኛ ከለመድ ነው ወጣ ካለብንም እኛ ሆረር ነው ብለን የምንፈርጀው እና ይሄ መንፈሳዊ ነገር አለው ስለዚህ የማይታዩ ነገሮች ሲታዩ ያው ሆረር ብለን ነው እኛ እንትን ምንላቸው ትንሽ የሚያስፈራ ይዘት አለው ይሄ ከበአዳም ልኮ ጋር የተገናኘ ነገር አለው በወሬ ብቻ የምንሰማው እኛ ግን ያቀረብ ነው ስለዚህ እሱን ሰዎች ግንዛቤ የሚያገኙበት አሁን እዛ ነገር ውስጥ ያሉ ሰዎች በምን አይነት ህይወት ውስጥ እንደሚኖሩ የሚያሳይ ከዛ ደግሞ ከዛ ውጭ ሲላቀቁ ህይወታቸው ምን እንደሚመስል እዛ ውስጥ ላልገቡ ሰዎች የሚያስተምር ለገቡ ሰዎችም ደግሞ ከዛ ነገር ህይወታቸው እንዲላቀቅ የሚያስተምር አይነት ታሪክ ነው ምርቃቱ በነበረ ሰዓት ብሔራዊ ቲያትር ኦልሞስት ሁሉም ሰው ማለት ይቻላል የተስማማበት ፊልም ነው ምንም ምንም ያው ፊልሙም ትንሽ ስለሚያስፈራ ሳውንዱ ያንዳንዱ ሳውንድ ካለ ምክንያት አልገባችም እና ያስፈራል የሆነ ነገር ኳ ባለቁጥር ቁጥር ወዴን ሳብሮ ነው በቃ ይሳቀቃል እና እስከ መጨረሻው ድረስ ጸጥ ነበር አሁን ፊልሙን ርቀት አይታችሁ ከሆነ እየታየ ሰዎች ያወራሉ የሚረብሽ ነገር አለ አንዳንድ ሰው ይረብሻል በቃ ዝም ብሎ ይንጫጫል እየታየ እንዲይዘን አያደረግም የፍቅር ታሪክ ከሆነ መገመትም ትችላል የቤተሰብ ታሪክም ከሆነ መገመት ትችላለ ግን ይሄ እንደ ሰስፔንስ እንደ ሆረር አይነት ነገር በእኛ ፊልም ኢንዱስትሪ ብዙ የተለመደ አይደለም በጣም ሰው ምንም ድምጽ ሳይሰማ ሁሉንም ነገር መስማት ፈልጎ አሁን የሆነ ነገር ቢያመልጠኝ የሆነ ነገር እንትን ካልኩኝ ያመልጠኛል ብሎ ነው የሚያስበው ሰው እና ምንም ሰዓቱን እንትን ሳይል ቁጭ ብሎ ያየው በጣም የሚከበረው ኦዲንስ ነበረ በጣም ነው ደስ የሚለው እኛም ደግሞ በጣም ለፍተንበት ነበርና እንደውም እንደ ፕሮሞሽናችን ሰዎች በጣም አካበዳችሁት እና የአማርኛ ፊልም የታወቀ ነው በኋላ ላይ ለምታፍማስታወቂያው በጣም ተጋነነ ምንድን ነው ምናምን የሚለን ሰው ሁሉ ነበር እንደዛ ሲሉን እኛም ደንግጠናል ግን ቀድመን ብዙ ባለሙያየቱ ትልልቅ ባለሙያ ይቶታል እና ሶስት ዓመት ነው ኤዲቲንግ ላይ ማለት በእውነት ሶስት እና እንትን እየተባለ አይደለም ሌላ በስራም እየተሰራ ምናምን ሳይሆን በቃ እየተሰራ እየታሰበ እየተሰራ እየታሰበ ቪዥዋል ኢፌክት በጣም አለው አክሽን ሲኖች በጣም አሉት በዛ ላይ ሙሉ ፊልሙ ለሊት ነው ለሊት ነው የሚቀረጸው ቀኑ ሙሉ እኛ ስክሪፕት ስናጠና ለምን ግን ቀን አልሆለም አሁን የሌሊት ስቶሪ ነው ገባሽ የሌሊት ስቶሪ ነው የቤት ውስጥ ሲን ሳይሆን ውጪ ጫካ ውስጥ መሮረጥ አለው ውሃ ውስጥ መግባት መውጣት አለው ምናምን ስለዚህ የሌሊት ስለሆነ በቃ ሌሊት ነው ቀን ደግሞ ከሆነ ቀርጸ በኤዲቲንግ ለማምጣት በጣም ከባድ ነው ሪል አይመጣምጥላ ይኖረል የሰውነት ጥላ የፀሐይ ጥላ ይኖረል ምናም አንትን አይልም እና በጣም ከባድ ነበር እኛ ሁላችንም አክተሮቹ የተሳተፉት አክተሮች በአጠቃላይ የተፈተኑበት እየታመሙበት

ከሰላም ስነሳ እኔ በጣም እዚህ ሙያ ላይ ያለውን በሙሉ ከካሜራ በስተጀርባ ያሉትንም ጭምር በጣም ነው ማከብራቸው እንዴት እንደመጣው እንዴት እንደሆን ሁሉ ሙያ ውስጥ እያንዳንዱን እንትን አይቸዋለሁ እና ሁሉንም በጣም ነው ማከብራቸው በጣም ነው ማድነቅ የምፈልገው እዚህ ስራ ላይ ደግሞ ስክሪፕት ሲጻፍ ብዙ ጊዜ የሆነ ነገር ላይ ወጣች ዘለለች ወደቀች ምናምን ነው አሁን እሱ ማን ነው የሚሰራው ነው ትልቁ ነገር ገባሽ ካስት የምታደረግ ሰው ማን ነው እንደ ወንድስ ማን ነው በተባለው ልክ እየዘለለ እየፈረጠ ሊሰራ የሚችለው እንደ ሴት ደግሞ ሲሆን ይህንን ቻለንጅ አክሴፕት አድርጎ ሰውነቴ መልኬ ምናምን ከሚለው ወጥቶ ማን ነው ይህን ነገር አክሴፕት የሚያደርገው ሲባል ተባብረን ቁጭለን ነው እኔ ነባ ባያ እንግዳ ነበርሽ ፕሮዲሰሩ ካስት ያደረግ ከስክሪፕቱ ጽሁፍ ጀምሮ ተባብረን የሰራ ነው አሁን እነ ሰላም በጣም በጣም ነው ማደንቃቸው በዚህ ስራ የማመሰግናቸው ማለት ነው ራሳቸውን ሰጥተው ይከብዳል ይሄ ነገር ያመኛል ምናምን ሳይሉ ነው የሰሩትና አንድ ሲን ሰላም እንደዚህ እየሄደች የሆነች ልጅ ጫካ ውስጥ ለሌት አግኝታ ልጅቷ በጣም ታስፈራለች ምናምን ተከተላት እየሄደች ገደል ውስጥ የምትገባበት ሲናለ እና ስታየው ሳር ነው ይሄድ እንደዚህ ድንገት ነው በእሱ አቁመት ልክ ገደል ውስጥ የምትገባ እና የዛ ሰዓት ከወደቀች በኋላ ካሜራው ሄዶ እሷን የሚያይበት ፓርታል እዚ አካባቢ እኛ ብዙም ኢንፎርሜሽኑ የለንም ምናምን እዚህ ጋር የሆነ እንደ ዳሞትራ የሚባል አይነት እንትን የለም ጊንጥ ነገር ሸረሪት ነገር በጣም መርዛማ ነው እዚህ ጋር መጥቶ እዚ ጋር ልብሷ ላይ ተቀምጧል ማለት ነው ሳውንድማኑ እንደዚህ እየሰርናን ሳውንድማኑ የቆዳ ጓንት አድርጓል ብድግን ያደርገው ከላይ ዋላ ማለት ነው እና አላየችም እሷ ምንድ ስትል ምንም ምናም ብለን ሰራ አሁን እዛ ጋር ብንነግራት በጣም ትደነግጣለች ከዛ ካለፈ በኋላ የአካባቢው ሰው ምናምን ትንስንል በጣም በጣም መርዛማ እንደዚህ አይነት እንሰሶች አሉ ሊገሉ የሚችሉ ማለት ነው የት አካባቢ ነው የት አካባቢ መሰለ ወደ ላንጋኖ አካባቢ ሀራሎጅ ሎጅ የሚባላለ በጣም እግዚአብሔር ስጣቸው እነሱ ብዙ ነገር የተባበሩ በጣም ብዙ ነገር ማለት ነው ምንም ከእኛ ምንም ሳይፈልጉ እኛን አግዘውናል እዛ ረዥም ጊዜ የተቀመጠው ልስ ወደ ወር ምናምን ግን ፊልሙ የተቀረጸው ስድስት ሰባት ሀገር ነው የተወሰነ ፓርት እዛ ቀርጽናል ሰላም በእንደዚህ አይነት መልኩ ካልታያት አክሲደንት አልፋለች አሁን ሲነገረ በጣም የምደነግጠው የሆነ ፓርት ደግሞ አለ ሁለት ኮንቴነር ወታ ከዛ ደግሞ አንታጎኖስ ተከትሏት ሲሄድ ምናምን ከዛ ላይ የምትወድቅበት ስትወጣ እንግዲህ በካሜራ በከት አይደለም የተሰሩ የምር የሚያዘውን እያዘች ነወጣችው መጀመሪያ ላይ እንዴት ነው መውጣው ብላ ምናም ስትጨነቅ ነበር አክሽን ሲባል ምን አይነት ድፍረት እንዳመጣች አናቅምኛ የሮጦች ወታ ምናምን እንትናለች ከዛ መጨረሻ ላይ ሰውየው መቶ የተከተላት ሲሄድ ከዛ ከፍታ ላይ ወልዳን የተነሳቸው ሰውነቱ አልጠነከረም ከዛ ከፍታ ወደኋላ ኋላ የምትወድቅ ሁለት ፍራሽ ነው ሁለት በጣም ትንሽ ያለው እሱ ፍራሽ ማለት ስትወድቅበት ከመሬት ጋር ያጋጫል ወደ ነው ዘላ ወደቀችው ሰውነቷ በጣም ተናጋ ታመች ምናምን ግን በቃኝ ወይ ደግሞ ትልበል አለች ደግማለች ሰላምን በጣም ማከብራት በጣም ማደንቃታት ስትና የዛን ጊዜ ደግሞ በጣም አድራቂ አሁንኩኝ የባሰልና ማርቲን ልክ እንደዚሁ ሀይቅ ውስጥ ካለምንም ሴፍቲ በጣም የሚያሰምጣ ሀይቅ ውስጥ ለሊት እንግዲህ ስድስት ሰዓት አለበቃ በዛ ሰዓት እንትን ውስጥ በጀልባ እየደን የምንሰምጥበት ሲናለ ሪል ነው የምትገቢው ዋና አትችልም ምናምን ከዛ አብራን በቃ ይሄ ልክ አክቲንግ ስለሆነ እንዴት እንዴት ሆነ እንደወጣን አታቅም በቃ በአፍን በአፍን ጮሃ ገብቶ ምናም እንደዚህ እሷም የተረፈችበት እኔም ደግሞ ጀርባዬን በጣም በተደጋጋሚ ውስጥ መገባበት የኔ ደግሞ ከው አልለየ ብሎ ነበር በተደጋጋሚ ው ከነ ልብስች ነው የምትገቢው ከነ ነው የምትገቢው ወተሽ ደግሞ ትቀረጫለሽ ከዛ ልብስ እስኪ ደርቅ ይጠበቃል ሌላ ሁለት አይደት ደብል ኮስቹም አለ እሱን ትለብሳለ ድጋሚ ትገባለ እና ይሄ ጀርባዬ በፊትም ያማኝ ነበር ረዥም ጊዜ ታመንኩኝ እና ሁላችንም እንደዚህ ነበር ሆን ከገደል ላይ የሚወድቅበት ፓርት ነበር በኤዲቲንግ ወይ በካሜራ ቴክኒክ አልሰራም ብሎ በጣም ከላይ በጣም ትልቅ ከሆነ ገደል ላይ ነው ተገፍትሮ እየተንከባለለ ወድቆ ከታች ከግንብ ጋር ተጋጭቶ እጅ ተላልጦ ምናምን ደገም ሲባል እሺ ብሎ ካለፈ በኋላ የሆነ ነገር ቦታ ጠቆ ምናምን ነው የምታገኘው ይሄ ራሱ አንድ ሌላ ፊልም ይወጣል ሜኪንግን ሰሞኑን እንደውም ይለቀቃል ዩቲብ ላይ አሁን በጣም ማንኛውም ሰው በሙያው ጥግ ድረስ ሲሄድ እስከ ህይወት የሚያስከፍልም ሊኖር

ከቤዛ ጋር ሴፈ እንዴት ነው የተዋወቃችሁት እኛ ጋር ከመጣች በኋላ ነው እሸቱ ላይ ከቀረበች በኋላ ነው ምክንያቱም እሸቱ ላይ ቀርቧ ስለገጠማት ችግርና ስለተፈወሰችበት ነገር ያወራችሁ ሶሪ በጣም አነጋጋሪ ነበር ነበርና ከዛ በኋላ ነው እንዴት ነው የተዋወቃችሁት ወይስ ከሌሊቱ ስድስትወይስ ከሌሊቱ ስድስት ድንገት የተዋወቅ ነው ከዛ በተለያዩ በምናወራበት ምናምን ምናም ጊዜ እየተዋወቅን በደንብ እየተግባባን ምናምን ምናም ሄደን ያው እግዚአብሔር ይመስገን ለዚህ ወቀ ስለዚህ ሁለቱ ዝርዝር እንትኑ ራሳችን ላይ ስለዚህ በቅዳሜ ከሰት ሁለቱን ማምቷል ማለት ነው አለ ታዳሚያችን ነበረች አንተ ያው ተገብኛል ሽ ጥያቄ እየተለመደ ሆኗል አሁን ከዛ በኋላ ደግሞ ሽምግልና ነው የሆነው እኔ በጣም በህይወቴ እንደዚህ አይነት ታሪክ ይኖረኛል ብዬ አላስብም ነበረ ማለት በቃ ቅድም እንደተባለው ነው ልክ የምንፈልገው ነገር ላይ በጣም ጊዜ ስናጠፋ የሆነ የምንዘነጋቸው ነገሮች አሉ ግን በህይወቴ በጣም የምፈልገው መስመር ህይወቴ በዚህ መስመር እንዲቀኝ ይፈልግ ነበረ ግን ከማ ጋር ነው የሚለው ነገር ብዙ ጊዜ እንሞክራለን አይሆንም እንሞክራለን አይሆንም እግዚአብሔር ባሰበ ሰዓት ለእኛ ያለውን ሰው ምናምን ይሰጠናል ከዛ ደግሞ አያያዝ ከቻልን ከእኛ ጋር እናቆየዋለን በቃ ትክክለኛው ሰዓት ነው ቤዛ የመጣችአየ እንዲማሰብ ከጀመርእውነት እሷም ባሳለፈችው ታሪክ እግዚአብሔር በጣም ይወዳታል ከዛ ሁሉ ታሪክ አውጥቷት ለሰዎች የምታስተምር በጣም በጎ ሴት አድርጓታል እና በደንብ በጣም ይወዳታል እግዚአብሔር ግን ለምን ለኔ አሁን ከዛ ነገር አጥርፎ ለምን ለኔይገባኛል እንደዛ የሚገባኝ ሰው አደለኝ ግን እኔንም ደግሞ ቀይሮኝ ለእሷ እንደዚህ አይነት ሰው መሆን ስላለብህ እንደዚህ ይሁን ብሎ ሰጥቶኛል እኔም ጥሩ ሰው ለመሆን ጥሩ ባለመሆን ለእሷ ንትን እያልኩ ነው እና ፕሮፖዝ አረኳት የሽምግልናው ቀን ተቆርጧል ባልጠበቀችው መንገድ ፕሮፖዝ ያረኳት ለካ ብዙ ሰው ፕሮፖዝ ሲደረግ ነግርሃታል ወይስ ታቃል ሳታቀም ይለኛል ምንም ነው የምታቀው ናቸዋልአንዳንዴ የሆነ ሰው ተዘጋጅቶ እንዲመጣ ምናምን ይነገሯል ድራማ ይሆናል መስለከዛ ሆኖ ደስተኛ ነበረች በጣም ከዛአታቅም ነበር በፍጹም ካወቀችማ ይቅር ነበርከዛ እንደዛ ሆኖ አለፈ ሽምግልናውም ጓደኞቼ በደንብ አድምቀውት የፕሮፖዙም ቀን በጣም ከጎን ነበሩ እነሱን ማመስገን ፈልጋለው ሽምግልናው ቀንም አብረውኝ በሽምግልና ሂደቱ ላይ እነ ማንዴላ ቴዲንግዳ ሰው ሙላለም ቤታቸው ከአጎቶች ጋር ቃላቅያቸው ነበር የላኳቸው እና ምንድነው የቅርብ ጊዜ ሰርግ ስለማይኖረን ቤተሰቦቿን ለመተዋወቅ እናት ለመተዋወቅ ኦረዲ ሄጄ ነበር እዛ ጋር የዘንድሮ ሽምግልና እንደዛ ሆነ ከፈቀደና እኛም ሀሳባችን ከሆነ ሰርግ ሊኖረን ይችላል እሱ እንደኛ ፕሮግራም እንግዲህ

ቁጭ አርጎ ሊመክር ይፈልጋል እንዲያደርግ እንዲያደርግ እኔ የካልኩሌሽን ጉዳይ ነው ትዳር ይላል ራስን ሆነ ከጀመርከው እሷም ራስዋን ሆና ከጀመረችው የሚከብድ ነገር አለ ብያል አስቡ እና ራሳችንን ሆነን ነው የጀመርነው እሷ ወደኔ ስትመጣ ኔም ወደሷ ሲሄድ ካለ ምንም ፍላጎት አሁን አብሮ ከመኖር ከመጋባት ውጪ ሌላ ምንም ፍላጎት የለንም የሆነ ነገር አይታ ምንም ምናምን እኔም ጋር ምን አለ የሚለው ጉዳይ አይደለም ትሆናለች ወይ በቃ ኳሊቲዋ ይሆናለ የምትወደድ ሆና ስላገኘት ነው ልብ የሚወደዳት ከዛ ደግሞ የሚያኗኑር ደግሞ ሲሆን ወደ መኖር እሷም እኔ መረጠችኝ መረጥኳል እና አንዳንዱ የሚያስቀኝ እንትን እንኳን ወደ ቃጠሎ ፊልም ያበሰላለዳእዚብዙ ሰው የቃጠሎ ፊልም ያለምናት ድምናን ይለያል ሳልቴድም አዚ አገኘው ቤት ደስ መተዋል ግን ሁሉም ሰው አብሮት ባለው በአጋሩ ልክ ነው ትዳሩን የሚገልጸውእና እኛ ቤት ይሄን ይመስላል እናንተ ቤት ቃጠሎ ፍልም ይመስላል ዝም ብላቸው እንደዚህ የሚሉ ትዳር ያልተመቻቸው ትዳራቸው ቃጠሎ ፊልም እየሆነባቸው የስልክ ጥሪያቸው ራሱ ኮ ፍ ጭ የቃጠሎ ፊልም የሆነባቸው ናቸው ግን ደግሞ ትዳርን ኢንጆይ ደግሞ የሚያረጉ አሉ ልካሁን አንተ እንዳልከው የራስን ሴት ካገኛል እሱም ደግሞ እሷም ደግሞ የራሷን ወንድ ካገኘች እንዲሁም ትዳርን በጣም ነው ኢንጆ የምታረገው ምክንያቱም አጋርኮ አገኘ ማለት ነው ደስ ይላል እንግዲህ ዛሬ ከሰይፈ ጋር ጥሩ የሻይ ሰዓት አሳለፍን ከአሰላ ተነሳን በዚህ መሀል ስራዎችን አነሳን ትዳርን አነሳን አዲሱን ፊልም አነሳን በጣም ቆንጆ ጊዜ ነበረን ሰይፈ በጣም ነው የምናመሰግነው ስለመጣ በጣም ነው የማመሰግነው ኢንተርቪው የማይመስል ጨዋታ የሆነ ፕሮግራም ነው እኔ የእናንተን ፕሮግራም የምወደው ለዚህ ነው አብዛኛው ሰው እዚህ ሙያ ያለ ሰው ወይ ይፈራል ያፍራል ምናምን አለ የሚጠየቀውም ይሄ እንትን ይሆናል ጥያቄ የእናንተ በጣም አሪፍ ነው እኔም ደስ እኛም እጅግ በጣም ነው የምናመሰግነው እንግዲህ በቅዳሜ ከሳት ሰይፈ እንግዳችን ነበር እጅግ በጣም እናመሰግናለን በድጋሚ ቅዳሜ ከሰዓት ነው እንቀጥላለን አብራችሁን ቆዩ